አይ አቡሻ ነኝ ከላፍቶ። ዛሬ ጨረስኩት ስራ ነው። በዚህ መልኩ ጨርሼ አስረክቤያለሁ። 4 ሰዓት ላይ ተጠቅሜያለሁ። ትንሽ ለየት የሚያደርገው ኬዩ ባንድም ተጠቅሜያለሁ ማለት ነው። ኬዩ ባንድ የተጠቀምኩት ቫርዲሽን ነው። ቫርዲሽን ሃይ ቨርቲካል ተጠቅሜያለሁ። ቫርዲሽን ማለት ነው። ኢትዮሳት ሎ ሆሪዞንታል አለ፣ ዲኤስቲቪ አለ፣ ናይልሳት አለ ማለት ነው። 4 ሳተላይቶችን ተጠቅሜያለሁ። ለየት የሚለው ኪዩ ባንድ ስለተጠቀምኩ ማለት ነው። እኚህ አውትፑቶች ናቸው። በዚህ ጋም አውትፑት አለ፣ ሌላ ገመዶች አሉ። እነሱ ስዊች ነው የሚጨምሩት ማለት ነው። ከዚህ አውትፑት ሌላ ስዊች ላይ ይሰጥና ነው ሌላ ስዊች ላይ አውትፑቱን እንወስዳለን ማለት ነው። የሚያስቸግረን ገመድ ካለ ወይም ኳሊቲው ካስቸገረን አምፕሊፋየር እንጠቀማለን። ይሄ ከዲሹ ወደ ስዊቹ የሚገባው አጭር ስለሆነ ብዙም አምፕሊፋየር አያስጠቅምም። ምርጥ አድርጎ ነው የሚያወጣው። ክፍል ላይ ላይን አምፕሊፋየር እንጠቀማለን፣ የሚያስቸግረን የተጎዳ ገመድ ካለ። በተረፈ ለማንኛውም ጥያቄ በዚህ መጠየቅ ትችላላችሁ። 0912412637 አቡሻ ጌቱ @gmail.com አቡሻ ነኝ ከላፍቶ። ደህና ቆዩልኝ። ቻው። የቀድሞ ሰው ይበል።